የኬሚስትሪ ትምህርት ቪዲዮ እየላችሁ ቀረብኩት ለዘጠነኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን ግሬድ 9 ኬሚስትሪ ዩኒት 4 ሪቪው ኤክሰርሳይዝ ፉል ኤክስፕላኔሽን እየላችሁ ቀርብ ያለው። ወደ ጥያቄያችን እንግባ። ኩዌስችን ነምበር 1 it is true false part ነው። ስለዚህ ኩዌስችን ነምበር 1 in any chemical reaction each types of atom is conserved። በማንኛውም ኬሚካል ሪአክሽን የአተሞች ነምበር ኮንዘርቭድ ነው። that means atom belongs to reactant which is equal to atom belongs to product ነው የሚለን። during a chemical reaction four species are conserved: number of atom, number of electron, energy gain or lose and also mass ማለት ነው። እነዚህ አራት ነገሮች አንድ ኬሚካል ሪአክሽን ሲካሄድ ኮንዘርቭ የሚሆኑ neither created nor destroyed መሆን የሚችሉ ናቸው ማለት ነው። ስለዚህ in any chemical reaction each types of atom is conserved. The answer is correct. It is true. Question number 2. In a balanced chemical equation both sides of the equation have the same number of mole ነው የሚለን። አንድ ባላንስድ ኬሚካል ኢኩዌሽን ቢኖረን በሁለቱም ሳይድ ሞል belongs to reactant which is equal to ሞል belongs to product በሁለቱም በኩል ያሉት ኢኳል ናቸው። ስለዚህ ሞል ኦፍ ሪአክታንት which is equal to ሞል ኦፍ ፕሮዳክት ነው የሚለን። ስለዚህ ይሄ መልስ ፎልስ ነው። ምክንያቱም አንድ ባላንስድ ኬሚካል ኢኩዌሽን ላይ ነምበር ኦፍ ሞል ወይም ሞለኪውሎቹ ብዛታቸው እሱ ባላንስድ አይሆንም። ባላንስ መሆን የሚችለው ነምበር ኦፍ አተም ብቻ ነው። አንድ ኤግዛምፕል ላሳያችሁ። እዚህ ላይ 1 ሞል ኦፍ ናይትሮጂን react with 3 mole of hydrogen give us 2 mole of what? ammonia. ስለዚህ in a balanced chemical equation this one is balanced chemical equation. Look, 2 nitrogen 6 hydrogen 2 times 3 6 hydrogen በፕሮዳክት ሳይድ ማለት ነው። ስለዚህ ሞሎቹን ሲቆጥሩ ግን 1 mole of nitrogen and 3 mole of hydrogen አለን። with respect to reactant there is 4 mole of reactant and product ላይ ደግሞ ስንመለከት 2 mole ነው ያለው። ስለዚህ 4 እና 2 እኩል አይደሉም ማለት ነው። ስለዚህ አንድ ባላንስ ኬሚካል ኢኩዌሽን ላይ ነምበር ኦፍ አተም ነው እንጂ ኢኳል የሚሆነው ወይንም ማስ ነምበር ነው እንጂ ኢኳል መሆን የሚችለው ነምበር ኦፍ ሞል ኢኳል ሊሆን አይችልም ማለት ነው። so the answer is false. Question number 3. The oxidizing agent is oxidized by the reducing agent. እዚህ ላይ ማየት ያለብን ኦክሲዳይዚንግ ኤጀንት በምንጠራቸው እነማን ናቸው? በመጀመሪያ ኦክሲዳይዚንግ ኤጀንት በምንጠራው ኦክሲዳይዚንግ ኤጀንት ማለት ምን ማለት ነው? ኦክሲዳይዚንግ ኤጀንት የምንላቸው አንደኛ ሰብስታንሶች አር ሬዲዩስድ ሰብስታንሶች ምን ሆኑ ማለት ነው? ሬዲዩስድ ይሆኑ። ሁለተኛ ኤሌክትሮን ጌን ያደረጉ ናቸው። እነዚህኞቹ there is gain of ኤሌክትሮን ጌን ያደርጋሉ። ኤሌክትሮን ጌን ያደረጉ ናቸው እነዚህኞቹ። ዲክሪዚንግ ኦክሲዴሽን ነምበር ያላቸው ኦክሲዳይዚንግ ኤጀንት ይባላሉ። ሬዱሲንግ ኤጀንት ብለን የምንጠራቸው ደግሞ እዚህ ተቃራኒ ነው። ሬዱሲንግ ኤጀንት ሰብስታንስ which are ኦክሲዳይዝድ የሆነ ሰብስታንስ ነው። ሉዚንግ ኦፍ ኤሌክትሮን ያካሄደ ነኛው ሉዚንግ ኦፍ ኤሌክትሮን ኤንድ ኦልሶ ምን አለው ማለት ነው? ኢንክሪዚንግ ኦክሲዴሽን ነምበር ነው ማለት ነው። ስለዚህ the oxidizing agent is oxidized by the reducing agent. ኦክሲዳይዚንግ ኤጀንት ማለት ሬዱስድ የሆኑ ናቸው ሲጀመር አያችሁት። ስለዚህ ኦክሲዳይዝድ መሆን አልቻሉም ማለት ነው። ስለዚህ መልሱ ፎልስ ነው። ምክንያቱም ኦክሲዳይዚንግ ኤጀንት ማለት ሬዱስድ የሆኑ ናቸው ብለናል። ይሄ ግን oxidizing agent is oxidized by the reducing agent ነው የተባልነው ሳይሆን oxidizing agent is reduced by ምን ኤጀንት ማለት ነው? reducing agent by the reducing agent oxidized by oxidizing agent ነው የሚባለው። oxidized by reducing agent አይባልም። ስለዚህ መልሱ ፎልስ ነው ማለት ነው። question number 4. most metallic elements are strong reducing agent whereas most non-metallic elements are strong
ኦክሲዳይዚንግ ኤጀንት ነው የሚለን። ሜታሎች ራሳቸውን ኦክሲዳይዝድ ያደርጋሉ። ነን ሜታል ደግሞ ምን ይሆናል ማለት ነው? ሬዱስድ ነው የሚሆነው። ስለዚህ ሬዱስድ የሚለው ሰብስታንስ አሁን ሜታል ላይ መውሰድ ያለብን ሜታል ሃቭ ኤ ቴንደንሲ ቱ ሉዝ ዜር ኤሌክትሮን። ስለዚህ ሜታል ኦክሲዴሽን ነው የሚያካሂደው ሜታሎች ማለት ነው። ኦክሲዴሽን ስለሚያካሂዱ ምን ኤጀንቶች ናቸው? ሬዱሲንግ ኤጀንት ናቸው። ኤሌክትሮን ሉዝ ማድረግ ነው የሚፈልጉት። ሜታሎች ኦክሲዴሽን ነው የሚያካሂዱት፣ ሬዱሲንግ ኤጀንቶች ናቸው ማለት ነው። ነን ሜታል ደግሞ ምንድነው የሚያካሂዱት ማለት ነው? ሪዳክሽን አፍ ሪያክሽን ነው የሚያካሂዱት፣ ሬዱስድ ነው የሚሆነው። ስለዚህ ምን ኤጀንት ናቸው? ኦክሲዳይዚንግ ኤጀንት ናቸው። ስለዚህ ሞስት ሜታሊክ ኤሌመንት አር ስትሮንግ ሬዱሲንግ ኤጀንት፣ የስ ስትሮንግ ሬዱሲንግ ኤጀንት ናቸው። ዌራስ ሞስት ነን ሜታሊክ ኤሌመንትስ አር ስትሮንግ ኦክሲዳይዚንግ ኤጀንት። አንሰር ኢዝ ትሩ። ሶ መልሱ ትሩ ነው ማለት ነው። ኩዌስችን ነምበር 5 the higher the percentage yield of a chemical reaction the more successful the reaction. high percentage yield የሚኖር ከሆነ ሪያክሽኑ more successful ነው። it is true because percentage yield which is equal to actual yield or measured value after performing experiment. አንድ ኤክስፐሪመንት ካካሄድን በኋላ የምናገኘው ሜዥር የምናደርገው ማስ actual yield ይባላል። that divided by theoretical yield. theoretical yield is calculated value of product ነው። እኛ ስቶይቺዮሜትሪካል ኮኤፊሽንት በመጠቀም ብቻ ዳይሬክት ካልኩሌት አድርገን የምናገኘው ቲዮሬቲካል ቫልዩ ተብሎ ይጠራል ማለት ነው። ዛት መልቲፕላይ ባይ 100 ማለት ነው። ስለዚህ አክቹዋሊ ይልዱ ከቲዮሬቲካል ይልዱ ጋር ሞር ክሎዝ ካደረገ የምናገኘው ፐርሰንቴጅ ይልድ ሃይ አማውንት ነው ማለት ነው። ስለዚህ ማች ፕሮዳክት ወይም ኢፌክቲቭ የሆነ ማች ፕሮዳክት አግኝተናል ማለት ነው። ስለዚህ ሪአክሽኑ ሰክሰስፉል ሪአክሽን ነው ማለት ነው። ሶ ዘ አንሰር ኢዝ ትሩ። ኩዌስችን ነምበር 6 the rate of reaction is directly proportional to time ነው የሚለን። ሬት ብለን የምንጠራው ሬት which is equal to changing concentration of reactant or product or changing concentration of substance divided by what? change in time ነው። ስለዚህ ሬት ብለን የምንጠራው ሌላኛው ደግሞ ሬት proportional to number of collision between reactant particle over change in time ነው። ስለዚህ ሬት always inversely proportional to time taken ነው። ስለዚህ መልሳችን ነው ማለት the rate of the reaction is directly proportional የሚለው ነገር inversely proportional ነው። ሬት inversely proportional to time ማለት ነው። ስለዚህ መልሱ false ነው ማለት ነው። question number 7 a catalyst increase the reaction rate by changing the reaction mechanism. it is true. catalyst speed up rate of reaction by lowering activation energy or by changing reaction mechanism. የሪአክሽን ሜካኒዝም በመቀየር አለም ደግሞ አክቲቬሽን ኤነርጂው ሚኒማይዝ በማድረግ ምን ያደርጋል ማለት ነው? ሬት ኦፍ ሪአክሽን ስፒድ አፕ ያደርጉታል ማለት ነው። እነዚህ አይነት ካታሊስቶች ፖዚቲቭ ካታሊስት ተብለው ይጠራሉ። a catalyst increase the reaction rate by changing the reaction mechanism. So the answer is true. Question number 8 the concentration of reactant and product are equal. The concentration of reactant and product are equal at the state of chemical equilibrium. It's false. A certain dynamic equilibrium reaction ወይም dynamic reaction ብለን የምንጠራው ምንድነው? ወይም ኬሚካል ኢኩሊብሪየም ወይም ሪቨርሲብል ሪአክሽን አት ኢኩሊብሪየም ፖይንት ነው ተብሎ የሚጠራው መቼ ነው? ሬት ኦፍ ፎርዋርድ which is equal to rate of backward ነው። ሬት ኦፍ ባክዋርድ በት ኖት concentration of reactant which is equal to concentration of product. it's not equilibrium, state of equilibrium ነበር። ሬት ኦፍ ፎርዋርዱ ከሬት ኦፍ ባክዋርዱ ኢኳል ሲሆን ብቻ ነው አንድ እና rate of forward which is equal to rate of backward, but not concentration of reactant which is equal to concentration of product, because dynamic reaction ወይም reversible reaction non stop reaction ነው እና concentration ከአንዱ ፖይንት ወደ ሌላኛው ፖይንት ምን ሊያደርግ ይችላል ማለት ነው? shift ሊያደርግ ይችላል። ግን rate of reaction ሜንቴን ሊሆን ይችላል ማለት ነው። ስለዚህ rate of forward እና rate of backward ኢኳል ከሆነ at equilibrium point ነው ብለን እንጠራዋለን ማለት ነው።
Question number 9. A chemical equilibrium involves two opposite reactions where one is endothermic and the other is exothermic. አንድ ኬሚካል ኢኩሊብሪየም አንደኛው ኤንዶተርሚክ ነው፣ ሌላኛው ደግሞ ኤግዞተርሚክ ነው። ትክክል ነው። ይሄኛው ትሩ ነው። ኦኬ ይሄኛው ትሩ ነው። A chemical equilibrium involves two opposite reaction. One of them ፎርዋርድ ለምሳሌ ኢንዶተርሚክ ከሆነ ባክዋርዱ ኤግዞተርሚክ ነው የሚሆነው የሚለን ቲስትሩ። ይሄ ለምሳሌ ብትወስዱ ናይትሮጂን ሪአክት ዊዝ 3 ሞል ኦፍ ሃይድሮጂን ጊቭ አስ 2 ሞል ኦፍ አሞኒያ ነው። ይሄኛው ሂት ኦፍ ሪአክሽኑ ኔጌቲቭ 92 ኪሎ ጁል ነው። ዚስ ዋን ኢዝ ኤግዞተርሚክ ማለት ነው። ሪቨርሱን ስትወስዱ ይሄ ፎርዋርድ ነው። ፎርዋርድ ሆነ ማለት ነው ኤግዞተርሚክ ነው። ሪቨርሱ ደግሞ 2 ሞል ኦፍ አሞኒያ ዲኮምፖዝ ቱ ናይትሮጂን ፕላስ 3 ሞል ኦፍ ሃይድሮጂን። የሱ ሪቨርስ ደግሞ ሂት ኦፍ ሪአክሽን፣ ምክንያቱም ዲኮምፖዚሽን ሪአክሽን ማለት ሪኳየር ኢነርጂ ስለሚጠይቀን ምን ሆነ ማለት ነው 92 ኪሎ ጁል አለው ማለት ነው። ሶ የመጀመሪያው ኤግዞ ነው ፎርዋርዱ፣ ባክዋርዱ ደግሞ ኢንዶ ነው ማለት ነው። ሶ ዘ አንሰር ኢዝ ትሩ። Question number 10. The amount of product obtained at equilibrium directly indicate how fast equilibrium is attained. The amount of product obtained at equilibrium directly indicate how fast equilibrium is attained. እዚህ ላይ አማውንት ፕሮዳክትን ኢኩሊብሪየም ላይ ዳይሬክት የምናገኘው ቫሊዩ ምን ሊገልጽልን ይችላል ማለት ነው፣ ወይም ምን ሊያመለክተን ይችላል? how fast equilibrium is attained እንደሆነ ይነግረናል ነው የሚለን። እሱ ላይ ሆን ይችላል ማለት ኢኩሊብሪየም አቴንድ ለማድረግ አማውንት አይደለም ጨዋታው፣ አማውንቱ ሳይሆን እሱ ኬሲ ነው። ምን ያክል ፕሮዳክት የተፈጠረ ወይም ምን ያክል ሪአክታንት የተፈጠረ ሬሾን የሚነግረን ኢኩሊብሪየም ኮንስታንት ብለን እንጠራዋለን። ግን አማውንት ኦፍ ፕሮዳክት ኦብቴንድ ማድረጋችን አንድ ኬሚካል ኢኩሊብሪየም አት ኢኩሊብሪየም ፖይንት መሆኑን ወይም በፍጥነት እሱን ሊያመለክተን ይችላል ማለት አይደለም። መሆን ያለበት ሁልጊዜም አት ኢኩሊብሪየም ስቴት ለመሆኑ ኢንዲኬት የሚያደርግልን ወይም ኢኩሊብሪየም አቴንድ እንዳደረገ የሚነግረን ምን ተብሎ ይጠራል ማለት ነው? እሱ ሬት ኦፍ ፎርዋርድ which is equal to ሬት ኦፍ ባክዋርድ ነው። አማውንት ኮንሰንትሬሽን it is not difference ልዩነት የላቸውም። so the answer is false ማለት ነው። እዚህ ጥያቄ ላይ ፎልስ ስለምትወጣ ነው። ፓርት 2 write the missing word in your exercise book. The oxidation number of sulfur in a compound copper to sulfate ፔንታሃይድሬት የሚል አለ ማለት ነው። ይሄን ለመስራት ቀላል ነው። የሰልፈር ለመስራት እንዴት አድርጋችሁ የምትወስዱት እዚህ ላይ 5 ሞል ኦፍ ዋተር የሚለውን it is a pure compound ነው። ቻርጁ ምንድነው ማለት ነው? ዜሮ ነው ማለት ነው። ምን መጠቀም አይጠበቅብንም። ስለዚህ ኮፐር ደግሞ እዚህ ላይ እንደምታዩት የኮፐር ኦክሲዴሽን ነምበር ሰልፌት -2 ነው። ስለዚህ ኮፐር +2 ሲሆን ከሰልፌት -2 ጋር ሪአክት ሲያደርግ እነዚህ ተጣፍተው CuSO4 ፎርም ያደርጋል ማለት ነው። ስለዚህ ባላንስ ኦፍ ኮፐር it is +2 + እኛ የምንፈልገው ሰልፈር x ትላላችሁ x። እንደገና ደግሞ ኦክሲጅን የራሱ ኦክሲዴሽን ነምበር it is -2 times 4 ታደርጉና የወተር 5 ሞል ኦፍ ወተር it is 0 ማለት ይችላልላችሁ። ስለዚህ ደግሞ 2 + x - 8 which is equal to 0 ይመጣል። ስለዚህ x which is equal to 2 - 8 - 6 which is equal to 0 x which is equal to 6 ይሆናል ማለት ነው። ሶ መልሳችሁ ምን ይሆናል? እዚህ ላይ 6 ነው ማለት ነው። question number 12 the value of equilibrium constant k is changed or affected by and the value of the equilibrium constant k is changed or affected by net temperature ይኖራል፣ concentration አለ፣ በብዙ ነገሮች አፌክትድ ይደረግ ይችላል ማለት ነው። ፋክተር አፌክቲንግ the equilibrium position ወይንም ፋክተር አፌክቲንግ ኬሚካል ኢኩሊብሪየም ብለን የምንጠራው ማለት ነው። ስለዚህ the value of equilibrium constant k is changed or affected by በምንድን ነው አፌክትድ ሊሆን የሚችለው?
Okay. Question number 12. The value of the equilibrium constant K is changed or affected by temperature. Most factor temperature ነው። ከዛ በኋላ ኮንሰንትሬሽን ይኖራል፣ ፕሬሸር ይኖራል። ግን ኬሲ ወይም ኢኩሊብሪየም ኮንስታንት አፌክትድ የምንበት ቴምፕሬቸር ነው በትልቁ ማለት ነው። question number 13. out of all factor the rate of heterogeneous reaction is highly influenced by temperature. out of all of factor ከሁሉም ፋክተሮች መካከል the rate of a heterogeneous reaction is highly affected by what? ቴምፕሬቸር ነው። ይሄኛው መልሳችን ብዙ ጊዜ ሄትሮጂኒየስ ሪአክሽን አፌክት የሚያደርገው ምንድነው ማለት ነው? ቴምፕሬቸር ነው። እዚህ ላይ እንደምትወስዱት ለምሳሌ ሄትሮጂኒየስ ሲባል ካልሲየም ካርቦኔት ሶሊድ ዲኮምፖዝ ዱ ቱ ዘ ፕሬዘንስ ኦፍ ሂት ካልሲየም ኦክሳይድ ሶሊድ ፕላስ ካርቦን ዳይኦክሳይድ ጋዝ ማለት ነው። ስለዚህ እዚህ ላይ ጋዝ አላችሁ እንደለሶ ሶሊድ አለን። በዚህ ምክንያት ሶሊድ እና ጋዝን ባንድ የሚይዝ ከሆነ ሄትሮጂኒየስ ሪአክሽን ይባላል። የተለያየ ስቴትን ሲይዝ ማለት ነው። በዚህ ሰዓት ትልቅ ፋክተር ብለን የምንጠራው ቴምፕሬቸር ነው። ቴምፕሬቸር ሜን ፋክተር ይሆናል ማለት ነው። ፕሬሸር ብዙም አይደለም እዚህ ላይ፣ ምክንያቱም ለጋዙ ለካርቦን ዳይኦክሳይድ ብቻ ነው አፌክት ያደርግቸው። ይሄን ካልሲየም ኦክሳይድን ካልሲየም ካርቦኔትን አፌክት ያደርግ አይችልም ማለት ነው። እና መልሳችን ቴምፕሬቸር ነው። ፓርት 3 ፕሮብሌም ቱ ሶልቭ how many gram of oxygen can be prepared by the decomposition of 12 gram of mercury to oxide? Okay, how many gram of oxygen can be prepared by the decomposition of 12 gram of mercury oxide? mercury oxide በመጀመሪያ እንጻፍ። mercury to oxide this one decomposed due to the presence of heat, the mercury solid plus what? oxygen gas ነው ወር የሚያደርግልን። ይሄንን ባላንስ ማድረግ እንችላለን። ቲስ ቱ ችንም2 ታደርጋላችሁ እና ጥያቄው how many gram of oxygen ነው። ቲስ x ትላላችሁ። የቱን ምን 12 gram of ምን ሜርኩሪ ኦክሳይድ that means ላይ 12 gram ታደርጋላችሁ። ስለዚህ 12 gram divided by 2 into molar mass of mercury to oxide የሜርኩሪ 200 ነው 200.6 ነው። የኦክሲጅን 16 ነው። በድምሩ ያው 216 ብላችሁ ባይ ተጠቀሙት 0.6 ማለት ያላችሁ which is equal to x over what molar mass of this one is 32 gram። ስለዚህ ሁለቱን በአንድ እናብዛና የምናገኝ ይሄን በሁለት ማቃለል እንችላለን by the way። ስለዚህ 6 times 32 ይመጣልናል። በሁለት 6 ስለሚመጣልን ከዛ በ32 ስታበዙት which is equal to 216.6x ይሆናል ማለት 216.6x። ስለዚህ ለ216 እናካፍሉ ወይንም ለ216 አካፍላላችሁ ማለት ነው። ፋይናሊ x is equal to ስንት ይመጣል? ኦኬ 0.886 ይመጣል። 0.886 ይሆናል ማለት ነው። መልሳችን 0.886 ነው መልሳችን። ኦኬ question number 15. 25 gram of ammonia is mixed with 4 mole of oxygen in the given reaction. reaction ይሄን ይመስላል። 4 mole of ammonia react with oxygen give us what? 4 mole of nitrogen monoxide plus 6 mole of water ነው። እና የተሰጣችሁ 25 gram of ammonia አለ and 4 gram of oxygen ነው የተሰጣችሁ። ጥያቄው ምንድነው? ካሁን በኋላ የምንጠይቀው ጥያቄ ምን ይልናል? ኤ ላይ which is limiting reagent ነው። limiting reagent የሆነውን ፈልጉ ነው የሚለን። ስለዚህ ሊሚቲንግ ሪኤጀንት ለመስራት ሁለት ሪአክሽኖችን እንጽፋለን እዚህ ላይ ማለት ነው። ከዛ በኋላ ማግኘት ይቻላል ምን ያክል አንደኛው ለምሳሌ ማስ ስለተሰጣቸው በማስ ምን ያክል ማስ ኦፍ ናይትሮጅን ሞኖክሳይድ ኦር ዋተር እንደተመረተ እንጠይቃለን። ከዛ በኋላ ይታወቃል መልሱ ማለት ነው። ስለዚህ 4 mole of ammonia react with 5 mole of oxygen give us 4 mole of nitrogen monoxide plus 6 mole of water እንጻፍኩኝ። እዚህም ራሱ ዲገሙት 4 mole of ammonia plus 5 mole of oxygen give us 4 mole of nitrogen monoxide plus 6 mole of water። ከዛ በኋላ እዚህ ላይ 25 ግራም ተጠቅማችሁ ምን ያክል ግራም ኦፍ ናይትሮጅን ሞኖክሳይድ ኦር ዋተር እንደተመረተ እንፈልግ። ዋተር እንደዚህ ታደርጋላችሁ። ከዛ ይሄን በተመሳሳይ
ፎርሙላ ኦፍ ኦክሲጅን ተጠቅመን እዚች ላይ ፎርሙላ ኦፍ ኦክሲጅን ብንጠቀም ምን ያህል ሞል ኦፍ ወተር ወይም ግራም ኦፍ ወተር እንደተመረተ ቼክ እናደርጋለን። ከሁለቱ ትልቁ ኤክሰስ ያመጣ ከሆነ ኤክሰስ ይሆናል ማለት ነው። ከሁለቱ ትልቅ መልስ ካገኛችሁ። ስለዚህ 25 ኦቨር 2 ኢንቱ ሞላር ማስ 4 ኢንቱ ሞላር ማስ ኦፍ አሞኒያ 17 ነው which is equal to x into what 618 ግራም ይሆናል ማለት ነው። ፋይናሊ ይህንን ለማቀለል ይቻላል። ምክንያቱም 18 ነው ያለን በሁለት 9 በሁለት ይኖራቸው በሁለት 3 ይሄ በሁለት የለም ማለት ነው። ስለዚህ ይሄ 27 ከታች ይኖረናል እና 17 ነው ያለን ማለት ነው። ሶ ስንት ነው እቺ 25 ታይምስ 27 3 ታይምስ ኦፍ 9 ታይምስ 25 27 ይኖረናል ማለት ነው። ፋይናሊ ኤክስ which is equal to 17 ኤክስ ይኖረናል። ስለዚህ ይሄን እንሰርዳትና 25 ኦቨር ዋት 17 which is equal to x over 27 ይመጣል። ይሄን ክሪክሮስ እናድርገው 17x which is equal to 25 multiply by 27 divided by 17 ይሄንም divided by 17 እናደርጋለን ማለት ነው። ይሄንን ስናቃለል የምናገኘው 25 multiply by 27 which is divided by what 17 እንደዚህ አገመሳቻ 39 መልሱ 39 ግራም ኦፍ ወተር ፕሮዲዩስ ይደረጋል። ማን ተጠቅመን 25 ግራም ኦፍ አሞኒያ ተጠቅመን 39 ግራም ኦፍ ወይም 39.7 ግራም ኦፍ ወተርን ፕሮዲዩስ ማድረግ ይችላል ማለት ነው። ቀጣይ ላይ ፎርሙላ ኦፍ ኦክሲጅን በመጠቀም ለምሳሌ ፎርሙል በማለት ይችላል። ስለዚህ ፎርሙላ ኦፍ ኦክሲጅን ዲቫይድ ባይ ዋት ስቶይቺዮሜትሪካል 5 አለ which is equal to x over 6 ብታደርጉ ይሄን ክሪክሮስ አድርጉት። ሶ 5x which is equal to ስንት ይመጣ ማለት ነው 24 over 5 over 5 ስለዚህ 24 divided by what 5 ነው ማለት ነው። it is 4.8 ሞል አገኘው 4.8 ሞል። ይሄን ሞል ወደ ማስ መቀየር እንችላለን። አንድ ሞል ኦፍ ወተር ስንት ነው ማለት ነው 18 ግራም ከሆነ 4.8ቱ ምን ያክል ነው ሁለቱም ማባዛት እንችላለን ማለት ነው። ያ ማለት 86 ይመጣል። 86 ግራም በ25 ግራም ኦፍ አሞኒያ 39.7 ግራም ኦፍ ወተር ፕሮዲዩስ አድርገናል። ኤንድ ኦልሶ በፎርሙላ ኦፍ ኦክሲጅን 86 ግራም ኦፍ ምን አምርተና ማለት ነው ወተርን አምርተና ማለት ነው። ስለዚህ ከሁለቱ እንደምታዩት በአሞኒያ 25 ግራም ተጠቅመን 39.7 ግራም ኦፍ ወተር ስታመርቱ አሞኒያ ሊሚቲንግ ሪኤጀንት ነው ማለት ነው። ሊሚቲንግ ሪኤጀንት ነው። በወተር ደግሞ በኦክሲጅን ያመረታችሁ ደግሞ እዚህ ላይ ፎርሙላ ኦፍ ኦክሲጅን ተጠቅማችሁ 86 ፖይንት ሰምቲንግ ቫልዩ ኦፍ ወተርን ፕሮዲዩስ አድርጋቸዋል። ይሄኛው ደግሞ ምንድነው ማለት ነው ኦክሲጅን ኤክሰስ ሪኤጀንት ነው። ስለዚህ the amount of product produced depends on the amount of limiting reagent used ነው። የተጠቀምነው የሊሚቲንግ ሪኤጀንት አማውንት ለምናመርተው ፕሮዳክትን ወሳኝነት ይኖረዋል ማለት ነው። በዚህ ምክንያት ሊሚቲንግ ሪኤጀንቱ ይሄን ይሆናል። ለምሳሌ how many gram of water produced ስንባል የምንመልሰው 39.7 ግራም የመጣውን ትንሹን ቫልዩ ነው፣ ትልቁን አንጠቀምም ማለት ነው። ስለዚህ ይሄን በዛ አይነት መልክ መስራት ይቻላል። A which is the limiting reagent it is ammonia ብለና ማለት ነው። B what mass of nitrogen monoxide is formed እንደሚለን ሪአክሽኑ ስንጠቀም እዚህ ላይ ያለን ፎርሙላ ኦፍ አሞኒያ react with 5 mol of oxygen give us formula of nitrogen monoxide plus 6 mol of water ነው የሚለን። ስለዚህ ይሄን ለመስራት ይሄኛው ሊሚቲንግ ሪኤጀንት ብለን የጠራ ነው አሞኒያ ስለሆነ 25 ግራም ኦፍ አሞኒያ ዲቫይድ ባይ ሞል that means 4 into molar mass of ammonia 17 ግራም which is equal to የሚፈለገው ናይትሮጅን ሞኖክሳይድ ነው x እንላለን ኦቨር 4 into molar mass of this one የናይትሮጅን
4 ነው። የኦክሲጅን 6 ነው። በድምሩ 30 በዛ ፎርም በፎር ካንስል ማድረግ እንችላለን። ይሄን ክሊክ እናድርግና 17x which is equal to 25 times what 30 ይመጣልናል። ይሄንንም ለ70 ይሄንንም ለ70 እናካፍላለን። ፋይናሊ x which is equal to 44.1 ግራም ይመጣ ማለት ነው። ስለዚህ 44.1 ግራም ኦፍ ናይትሮጅን ሞኖክሳይድ ፕሮዲውስ ተደርጓል ማለት ነው። ይሄን በዚህ አይነት መልክ መስራት ይቻላል። ላስት ኩዌስችን እንደምን የመጨረሻው ጥያቄ what mass of water is formed የሚታወቅ ነው። መጀመሪያ ሰርተናል። በ25 by using 25 gram of ammonia how many gram of water produce it is 38.7 gram produce አድርገናል። ስለዚህ እዚህ ላይ የምናየው 25 gram of ammonia divided by 4 into 17 gram of ወይ molar mass of ammonia ማለት ነው which is equal to x of water over 6 into 1/8 ብለን ስንሰራ የምናገኘው የኤክስ አማውንት 39.7 ግራም መጀመሪያ ላይ ያገኘናት ሊሚቲንጓ በሊሚቲንጓ ያገኘነው ቫልዩ የወተር ማስ ነው ማለት ነው። ስለዚህ መልሳችን ይሄን ይመስላል። በዚህ እንጨርሰናል። ወደ ቀጣይ ጥያቄ ኦኬ ወደ መጨረሻው ጥያቄ ስንገባ question number 16 consider the following reaction 2 mole of dinitrogen pentaoxide give us 2 mole of dinitrogen pentaoxide give us 4 mole of nitrogen dioxide plus oxygen እና ጥያቄው A when 14 gram of dinitrogen pentaoxide decompose 4.5 gram of oxygen is formed what is the percentage yield ነው የሚለን it is simple በመጀመሪያ theoretical yield እንፈልጋለን actual yield of oxygen ተሰጥቶናል ፕሮዲዩስ የተደረገው ማለት ነው። ስለዚህ ይሄን ስታስቀምጡ 2 mole of dinitrogen pentaoxide give us 4 mole of nitrogen dioxide plus oxygen አለ። እዚህ ላይ 40 gram of dinitrogen pentaoxide decompose to theoretical ለማግኘት ኦክሲጅን ስለሆነ የምንፈልገው እዚህ ላይ x በሉ theoretical ነው። ስለዚህ 40 over what 2 into molar mass of this one 28 plus 90 ስንት ይመጣል ማለት ነው? ይሄኛው ነው 80 28 108 ግራም ይመጣላችኋል which is equal to x over 32 ይሆናል ማለት ነው። ይህ ማለት ማቃለል እንችላለን። እኔ ይሄንን በዚህ ማቃለል ይችላልላችሁ ቲዮኒ ይቀራችኋል ማለት ነው። እንደገና ደግሞ ይሄንንም ማቃለል ይቻላል ግን ብዙም አስፈላጊ አይደለም። ምን እናደርጋለን? ክሪክሮስ እናደርጋትና 180x which is equal to 20 multiply by what 20 multiply by 32 ይሆናል ማለት ነው። ይሄንም ለ108 ይሄንም ለ108 እናካፍላለን ማለት ነው። ያ ማለት 20 multiply by 32 divided by what 108 ነው። ስለዚህ 5.9 አገኘን 5.9 gram of oxygen produce ማለት ስለዚህ 5.9 gram of oxygen theoretically produce ነው ማለት ነው። oxygen produce ማለት ስለዚህ percentage yield which is equal to ምን ይሆናል? percentage yield ለመስራት actual yield divided by theoretical yield ነው multiply by 100 እናደርጋለን። actual yieldaችን 4.5 ነው divided by what 5.9 ነው multiply by 100 ብታረጉት የሚመጣ ማለት ነው። እቺ 4.5 divided by 5.92 ስለዚህ 76% ይሆናል። so that is 76%. last question consider the following equilibrium reaction ይሄ equilibrium reaction ነው it is reversible and also endothermic reaction ተሰጥቶና ማለት ነው። እና ጥያቄው how would the equilibrium of the system be affected by the following ይላል። እንግዲህ ቼንጆች አሉ የኬሚካል ኢኩሊብሪየም አፌክት ከሚደረግባቸው ፋክተሮች መካከል ያንዳቸውን እናያለን ማለት ነው። ሪአክሽኑ በደንብ ተመልከቱ። ኢንዶተርሚክ ሪአክሽን ነው። እዚህ ላይ 1 ሞል ኦፍ ናይትሮጅን ኤንድ 2 ሞል ኦፍ ወተር አለ። በድምሩ 3 ሞል አለን በሪአክታንት ሳይድ። በፕሮዳክት ሳይድ ደግሞ 2 ሞል ኦፍ ናይትሮጅን ሞኖክሳይድ እና 2 ሞል ኦፍ ሃይድሮጅን ጋዝ አለ። በድምሩ 4 ሞል አለው። እነዚህን ባህሪዎች ካይዝን በኋላ ፋክተሮች ማየት እንችላለን። ኢንክሪዚንግ ቴምፕሬቸር
ኢንክሪዚንግ ቴምፕሬቸር ይሄ ሪያክሽን ኢንዶተርሚክ ነው። ስለዚህ ኢንክሪዚንግ ቴምፕሬቸር ዘ ኢኩሊብሪየም ሽፍት ቱ ዘ ራይት ነው ኦር ቱዋርድስ ቱ ፕሮዳክት ነው። ወደ ፕሮዳክት ሽፍት ያደርጋል ቢኮዝ ኢት ኢዝ ኢንዶተርሚክ ሲሆን ወደ ፕሮዳክት ሽፍት ያደርጋል። ቢ ላይ ኢንክሪዚንግ ዘ ኮንሰንትሬሽን ኦፍ ናይትሮጅን የኮንሰንትሬሽን ኦፍ ናይትሮጅን ኢንክሪዝ ብናደርግ ከትልቁ ወደ ትንሹ ነው የሚሄደው። የዚህን ኢንክሪዝ ከተባላችሁ ወደ ስሞለር ሞል ነው የምትሄዱት። ኖ ኢንክሪዝ ከተባላችሁ ወደ አልጨመራችሁበት ዳይሬክሽን ሽፍት ያደርጋል። ለምሳሌ እዛ የናይትሮጅን ሲጨምር ወደ ፕሮዳክት ሽፍት ያደርጋል ማለት። ስለዚህ ሽፍት ቱ ፕሮዳክት ነው የሚያደርገው። ሪያክታንት ሲጨምር ወደ ፕሮዳክት ሲጨምር ወደ ሪያክታንት ሲቀንሱ ወደ ሪያክታንት፣ ፕሮዳክት ሲቀንሱ ወደ ፕሮዳክት፣ ወደ ራሱ ነው የሚመለሱ ሲቀንሱበት። ስለዚህ መልሱ ሽፍት ቱ ራይት ነው። ሪሙቪንግ ኦል ናይትሮጅን ሞኖክሳይድ ኤንድ ሃይድሮጅን ነው የሚለን። ናይትሮጅን ሞኖክሳይድ እና ሃይድሮጅን ሪሙቭ ብታደርጉ ቱዋርድስ ቱ ፕሮዳክት ነው፣ ወደ የሚያንስበት ነው፣ ወደ አስወገዳችሁበት ማለት ነው። ዲ ኮምፕረሲንግ ዘ ሪአክሽን ቨዝል ሚንስ ኮምፕረሲንግ ዘ ሪአክሽን ቨዝል ስትባሉ ኢንክሪዚንግ ፕሬሸር ማለት ነው። ኢንክሪዚንግ ፕሬሸር ፎር ዲስ ሪአክሽን ሞል ትመለከታላችሁ። ሞሉ ዝላይቱ አለ፣ ዝላይቱ አላችሁ፣ 4 አለ ፕሮዳክት። ሪአክታንት ደግሞ 1 2 3 አለ። ስለዚህ ኢንክሪዚንግ ፕሬሸር ሁልጊዜም ወደ ትንሹ ነው ሽፍት የሚያደርገው። ትንሽ ሞል ወዳለው ሪአክታንት ስሞለር ሞል አለው፣ ፕሮዳክት 4 ሞል ነው ያለው። ስለዚህ ኢንክሪዚንግ ፕሬሸር ሽፍት ቱ ሪአክታንት ነው፣ ቱዋርድስ ቱ ሌፍት ነው ማለት ነው። ኮምፕረሲንግ ሚንስ ኢንክሪዚንግ ፕሬሸር ነው። ስለዚህ ቱዋርድ ቱ ሌፍት ነው ማለት ነው፣ ወደ ሌፍት ይሆናል። ኤፍ ደግሞ ዲክሪዚንግ ዘ አማውንት ኦፍ ናይትሮጅን ኤንድ ወተር ነው። ወተር እና ናይትሮጅንን ዲክሪዝ ስታደርጉ ሪአክታንት ቫልዩዎች እነዚህን ብታስወግዱ ምን ያደርጋ ማለት ነው? ወደ ሪአክታንት ይመለሳል ማለት ነው። ቱዋርድስ ቱ ሌፍት ማለት ነው። ቱዋርድስ ቱ ሌፍት ወይም ባክዋርድ ነው የሚሆነው ማለት ነው። ሶ ይህን ይመስላል ሪቪው ኤክሰርሳይሳችን። ስላዳመጣችሁ አመሰግናለሁ። በቀጣይ የትምህርት ለሰናችን ይዤላችሁ መጣው ዩኒት 5 ፓርት 1 ይዤላችሁ ቀርባለሁ ማለት ነው። ቸር ሰንብቱ።